ልጅነት እንደ ቀላል ወጣትነት እንደ ቀልድ እንደ ወራጅ ውሃ ቁልቁል ያለከልካይ እንደሚወርድ ሂደት እለም እንደምንም እንደ ቀላል እንደ ፌዝ ፍዝዝ ድንግዝግዝ አንድ ሰው የሞላ ከሶስተኛ ወንበር ካርግቶ ኋላ ሞተሩን አስነሳ ተንቀሳቀስ ሹፌር አንድ ሰው ጭነሃል ከአዲስ አበባ ሐረር ከሐረር ሀርጌሳ ከሀርጌሳ ብሮዌይን ከብሮዌይን ደናን ከደናንም ሀዋይ የሚሳፈር ታጋይ አንድ ሰው እስረኛ ነውር የሆነባት አፍ መፍቻ አማርኛ የባዕድ አገር መኮ ፍርድ አልባ ፍርደኛ ገስግስ እንዲህ ሹፌር ከዚያ ከሩቅ ሀገር ከአስፈሪው ተራራ ከጥቋቁር ቃፊር ከወጣት ዕድሜ ከውበቴ ቀብር ውሰደኝ ሹፌሩ እዚያ ነው ሀገሩ የጦትና ባቱ የሚታይበቱ ለጋነት ወዘናው ከሚነጥፍበቱ የተፈጥሮ ሂደት ከሚዛባበቱ ወጣት ይልት ዘመን የሚቆረጥበቱ ውሰደኝ መንዴራ ገና አለብኝ ሥራ አካሌን ስታይ በመስል ደቃቃ እረፍት ጠላቴ ነው መንዴራ ሳትነቃ ፀሐይ ትጠልቃለች ስደቃ እርጅናው ናፍቆኛል ልጅነቴ ያብቃ ብየው ነበር እንዴ ለዚያ ለምችን ሹፌር ውሰደኝ ረስታዬ በቅቶኛል የሀገር ብየው ነበር እንዴ ዕድሜን ለውጠኝ ነፃነቴንን ካባርነቱን ስጠኝ ባህሩ ልቀቀል በረሃው አክልጠኝ ተራራውን ልማስ ካቡን አስፈልጠኝ ብየው ነበር እንዴ ልጅነቴ ይዞኝ ብየው ነበር እንዴ ለዛ ለምችን ሹፌር ከጨዋታው መሃል ሲያገዘኝ ከሰፈር እንዴ ነበርኩ እንዴ አንተ አዲሱ ሹፌር ያኛውን ጠይቀው ምኞትና ህልሜ ለጋወዘና ህይወቴ እንደዚህ ነው ከመኪና ግንባር ባለው ፊት መስታወት ይህና ንገረኝ ሳትደብቅ በሞቴ ይተዋወቃሉ ይመሳሰላሉ ይህና ያ ፊቴ ልጅነት እንደ ቀላል ወጣትነት እንደ ቀልድ እንደ ወራጅ ውሃ ቁልቁል ያለ ከልካይ እንደሚወርድ ፍርድ ሂደት እለም እንደምንም እንደ ቀላል እንደ ፌዝ ፍዝዝ ድንግዝግዝ ሀዋይ ሀዋይ በእንግዲህ ባይ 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 ባይ